ጥናስጥልኝ ይህ አዋዜ ነው ለጆሮ ደስ ያለ ማለቱን ያክል መንፈስ ይበጠብጣል ያውም እዚሁ እስራኤል ሀገር የቅድስቷ ከተማ ኢየሩሳሌም ኮረብታዎች ላይ ከተቆለቆሉ አጥባቂ ኦርቶዶክስ ይሁዲዎች መኖሪያ መንደሮች ውስጥ ነው አባትየው ሦስት ሴት ልጆቹን እንደ አብራኩ ክፋዮች ማየት ረስቶ ደርሶባቸዋል ማለቴ ርሶ አይደለም ሰውየው ብልሹ ነው ከትናንት ጀምሮ ፖሊስ እጅ ውሏል ይላል የዘናው ምንጭ ጀሩሳሌም ኦንላይን ሦስቱም ሴት ልጆቹ ተጠርተው ቃላቸውን አንድ ባንድ ሰጥተዋል በዚህ መድኃኒትና ስፖርት እንደዚሁም ምቾት ተደምረው የ60 ዓመቱን አዛውንት እንደ መካከለኛ ዕድሜ ጎል ማሳ ባስባሉበት የቀበጠ ዘመን ይህ የ54 ዓመት ዕድሜ አባት በወዳጌ ደረጅ ኃይል ያገላለጽ ሾጤ ጎልማሳ ያስብለዋል እውነትም ሾጤ ሾጣጣ ሆኖ እንጂ እንዴት አባት የገዛ ልጁን ይደፍራል ውጭ አገር ሳለን እኔን ተኛኝ አለች የ17 ዓመት ተኩሏ ከሳሽ ልጁ ብዙን ጊዜ የደረሰብኝ ግን በመኖሪያ ቤታችን እዚሁ የኢየሩሳሌም ኮረብታ ላይ ነው ብላለች ለኢየሩሳሌም ኦንላይን መቼም ሀገር ኢትዮጵያ በተጣራ እውቀት ዊዝደም መሳየለች ናት ሁሉም ሀገሮች እንዲህ አይነት የተጣራ እውቀት ከልምድ ታይቶ የተደመደመ ብዙ ማስተማሪያ አባባሎች አሏቸው እንደው ሳስበው ግን የኢትዮጵያ የሚበዛ ይመስለኛል ውስጡን ነገር እናገራለሁ ብትል ወደ እሳት ይፈነዳል ስለዚህም መስቀልን ተሸክመ በዝምታ ወደ መቃብር ትሄዳለ። ሆዲፍቸው ልጅት አባትየሩ የሚያደርስባትን የሚያደርስባትን እንዲአይነቱን ጥቃት ችላና ተቋቁማው ሆዲፍቸው ብላ ነበር ነገር ግን ከዚህ ክልል አውጥቶ ያበጠ ይፈንዳ ያሰኛትና ነበልባሉ ይብላኝ ብላ እንድትወጣ ያደረጋት ጉዳይ ሌላ ሆኖ ተገኛ የ14 ዓመትና የ21 ዓመቷን ታናሽና ታላቀቶቿን ሾጠ ጎረምሳው አባት ትብዬ ተመላልሶባቸው ኖሯል ለአመታትሽ ይህን ጊዜ አልቻለችም ጥቃቱ በሷ ተጀምሮ በሷ በቃ ሳይሆን አናሽና ታላቅ እህቶቿን እጥፍ በሆነ መንገድ ያጠቃ ነበረ ጉዳዩን ፖሊስ ዘንድ አደረሰችው ፖሊስ ክሱን ተመርክዞ ቤት ውስጥ ባደረገው ፍተሻ የተለያዩ የወሲብ መጠቀሚያ ሻንጉሊቶችንና የወሲብ ኃይል ሰጪ ቪያግራ ክኒኖችን አግኝቷል ሦስት ልጆቹን ክስ የተመሠረተበት አባት ስሙ አልተጠቀሰም ዛሬ ፍርድ ቤትም ቀርቦ ነበር በፖሊስ ቁጥጥር በዋለበት ወቅትም በልጁ የተመሠረተበትን ክስ አላስተባበለም አድርግ ያለሁ አለ ለፖሊስ ግን ፈቅደው ነው ብሏል ምን ለማለት እንደፈለገ ያለሱ በስተቀር የሚያውቅ ይኖራል ብዬ አላስበም በሴቶች ላይ የሚደረገው ጥቃት አይነቱና ብዛቱ የትየሌሌ ነው ይዘገንናል? ለመሆኑ ኢትዮጵያ የተዋሃና እነዛ ሁሉ ጎረምሶች ተረባርበውና ህይወቷን ነጥቀዋት ፍትህ ተበየንላት ይሁን ከወጣው ብዙ አልሰማውም ፍትህ ሲዘገይ አክል ይቆጠራል ሃና የተከታተልን ነው ይህ አዋዜ ነው ኦንላይን ሶስቱም ሴት ልጆቹ ተጠርተው ቃላቸውን አንድ በአንድ ሰጥተዋል በዚህ መድኃኒትና ስፖርት እንደዚሁም ምቾት ተደምረው የ 6 ዓመቱን አዛውንት እንደ መካከለኛ ዕድሜ ጎል ማሳ ባስ ባሉበት የቀበጠ ዘመን ይህ የ54 ዓመት ዕድሜ አባት በወዳጌ ደረጅ ኃይል ያገላለጽ ሾጤ ጎል ማሳ ያስብለዋል እውነትም ሾጤ ሾጣጣ ሆኖ እንጂ እንዴት አባት የገዛ ልጁን ይደፍራል ውጭ አገር ሳለን እኔን ተኛኝ አለች የ17 ተጠናሽጥልኝ ይህ አዋዜ ነው ለጆሮ ደስ ያለማለቱን ያክል መንፈስ ይበጠብጣል ያውም እዚሁ እስራኤል ሀገር የቅድስቷ ከተማ ኢየሩሳሌም ኮረብታዎች ላይ ከተቆለቆሉ አጥባቂ ኦርቶዶክስ ይሁዲዎች መኖሪያ መንደሮች ውስጥ ነው አባትየው ሦስት ሴት ልጆቹን እንደ አብራኩ ክፋዮች ማየት ረስቶ ደርሶባቸዋል ማለቴ ጥሩሱ አይደለም ሰውየው ብልሽ ነው ከትናንት ጀምሮ ፖሊስ እጅ ውሏል ይላል የዘና ምንጭ ጀሩሳሌም ስለዚህም መስቀልን ተሸክመ በዝምታ ወደ መቃብር ትሄዳለ ሆዲፍቸው ልጅት አባት የሚያደርስባትን እንዲ አይነቱን ጥቃት ችላና ተቋቁማው ሆዲፍጀው ብላ ነበራ ነገር ግን ከዚህ ክልል አውጥቶ ያበጠ ይፈንዳ ያሰኛትና ነበልባሉ ይብላኝ ብላ እንድትወጣ ያደረጋት ጉዳይ ሌላ ሆኖ ተገኛ የ14 ዓመትና የ21 ዓመቷን ታናሽና ታላቀቶቿን ሾጤ የጎረምሳው አባት ትብዬ ተመተኩሏ ከሳሽ ልጁ ብዙን ጊዜ የደረሰብኝ ግን በመኖሪያ ቤታችን እዚሁ የኢየሩሳሌም ኮረብታ ላይ ነው ብላለች ለኢየሩሳሌም ኦንላይን መቼም ሀገር ኢትዮጵያ በተጣራ ውቀት ዊዝደም መሳይለሽ ናት ሁሉም ሀገሮች እንዲህ አይነት የተጣራ እውቀት ከልምድ ታይቶ የተደመደመ ብዙ ማስተማሪያ አባባሎች አሏቸው እንደው ሳስበው ግን የኢትዮጵያ የሚበዛ ይመስለኛል ሆዲፍቸው ውስጡን የሚያጨስን ነገር እናገራለሁ ብትል ወደ እሳት ይፈነዳል መላልሶባቸው ኖሯል ለአመታትሽ ይህን ጊዜ አልቻለችም ጥቃቱ በሷ ተጀምሮ በሷ በቃ ሳይሆን ታናሽና ታላቅ እህቶቿን እጥፍ በሆነ መንገድ ያጠቃ ነበረ ጉዳዩን ፖሊስ ዘንድ አደረሰችው ፖሊስ ክሱን ተመርክዞ ቤት ውስጥ ባደረገው ፍተሻ የተለያዩ የወሲብ መጠቀሚያ ሻንጉሊቶችንና የወሲብ ኃይል ሰጪ ቪያግራ ክኒኖችን አግኝቷል ሶስት ልጆቹን በማባለ ክስ የተመሠረተበት አባት ስሙ አልተጠቀሰም